አሁን ጊዜው ድህነትን የምንታገልበት ብቻ ሳይሆን ኢትዮጵያ ያላትን ሀብት በማውጣት በጋራ የምናለማበትና የምንሰባሰብበት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በአይነቱ የመጀመሪያ የሆነ ሀገር አቀፍ የቱሪዝምና ሆስፒታሊቲ አውደ ርዕይ ጠቅላይ ሚኒስትሩ በተገኙበት በሳይንስ ሙዚየም ተከፍቷል። ኢትዮጵያ ለቱሪዝም መስህብነት የሚያስፈልጉ ነገሮችን ሁሉ ያሟላች ሀገር ስለመሆኗም ጠቅላይ ሚኒስትሩ ገልጸዋል። ሴክተሩ በአስር ዓመቱ የሀገሪቱ የልማት እቅድም ሰፊ ትኩረት የተሰጠው በመሆኑ ዘርፉን ለማሳደግ እየተሰሩ ያሉ ስራዎች አመላካች መሆናቸውም ተጠቁሟል። በዚሁ ጉዳይ ላይ ነው ተጨማሪ መረጃዎችን የምንጋራው። ሪፖርተራችን ሮዛ መኮንን በቀጥታ መስመራችን ላይ ትገኛለች። ሙሉ ግርማይና ሐምራዊት ብርሃኑ ትቆዩናላችሁ። ሮዛ፣ በአውደ ርዕዩ ላይ እንደው የተላለፉ መልእክቶች ምንድን ናቸው? ጠቅላይ ሚኒስትር አብይ አህመድስ ምን አሉ? አመሰግናለሁ ጌታቸው። በተለይ እንግዲህ በ2016 ይህ በአይነቱ ልዩ የሆነ የቱሪዝምና የሆስፒታሊቲ አውደ ርዕይ ነው እንግዲህ የተከፈተው በዚህ በሳይንስ ሙዚየም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንን አውደ ርዕይ ከፍተዋል። ይህ አውደ ርዕይ በዋናነት በተለያየ መልኩ በውስጡ በርካታ ነገሮችን ይዟል። ኢትዮጵያ የምትታወቅባቸው በዩኔስኮ የተመዘገቡ ጭምር ቅርሶችን ያካተተ እንደሚታወቀው ደግሞ ከዛም ባሻገር ማለት ነው በሰው ልጅ መገኛነቷ የምትታወቅ ሀገር ናትና ኢትዮጵያ ዞር ዞር ብዬ ለመመልከት እንደሞከርኩት የሉሲን ጨምሮ በርካታ የሚባሉ ሊታዩ የሚችሉ የቅርሶችንና የሰው ልጅ አመጣጥን በሚያሳይ መልኩ ያለበት፣ ከዛ ባሻገር የሆቴሉ የአገልግሎት ዘርፉ ላይ ያሉ የተለያዩ ማሳያዎች የቀረቡበት አውደ ርዕይ ነው። በአይነቱ ልዩ የሆነ የቱሪዝም አውደ ርዕይ ነው ይህ በሳይንስ ሙዚየም የተከፈተው አውደ ርዕይ ማለት ነው። የኢፌዴሪ ጠቅላይ ሚኒስትር እንግዲህ ዶክተር አብይ አህመድ መልእክታቸውን በዚህ ሰዓትም አስተላልፈዋል። በዋናነት በአለፉት በተለይም አሁን መካከለኛው ቅር ዘመን ላይ ነው የምትገኘው ሀገሪቱ የኢኮኖሚ ልማቷ ላይ ና 10 ዓመቱ የኢኮኖሚ ልማት ውስጥ 5 ቅድሚያ ከተሰጣቸው ዘርፎች ውስጥ አንዱ ቱሪዝም ነው። ይህ ደግሞ በቱሪዝም ዘርፍ ያለንን እምቅ አቅም ለመጠቀም እንዲያስችል የበለጠ ለማጎልበት እንዲቻል ትኩረት ያደረገ ስለመሆኑ አንስተዋል። በአጠቃላይ የቱሪዝም ዘርፉን ከጊዜ ወደ ጊዜ ትኩረት እየተሰጠው ስለመምጣቱም እንደዚሁ የተጠቆመበት ነው ና የመጀመሪያ ያደረጉት 5 የሚባሉ በተለይም አንድ ሀገር እንደ ሀገር እነዛን ነገሮች የሚያሟላ ከሆነ የቱሪዝም መስህቦችን በተሟላ ቁመና ላይ ወይም ደግሞ ማሟላት የቻለ ሀገር ተብሎ ሊሰየም ይችላል በሚል ያነሷቸው ሀሳቦች አሉና ከዚህ ጋር በተገናኘ ታሪክና ቅርስ ያላት ሀገር ኢትዮጵያ ስለመሆኗ አንደኛው መስፈርቱም ስለመሆኑ ያነሱበት አለ። ይህንን ንግግራቸውን እንከታተልና ስንመለስ ወደ ሌሎቹ ሀሳቦች አልፋለሁ። ተጨማሪ ብንሰራ የቱሪስት መስህቦቻችን ወደ ገንዘብ፣ ወደ ስራ፣ ወደ እድገት ሊመነዘሩ ይችላሉ። አንደኛው ማየት ነው። አይናችንን ገልጠን ማየት ነው። ጎርጎራ ለሺህ ዓመት ነበረ። አይተን አስደማሚ ነገር እስካስቀመጥንበት ጊዜ ድረስ ጎርጎራ አዲስ የተፈጠረ ነገር አይደለም፣ የነበረ ነው። አሁን ያለው ጎርጎራ ግን ለኢትዮጵያውያን ብቻ ሳይሆን ለማንኛውም የዓለም ሰው ትልቅ መስህብና ኩራት ነው። ወንጪ ነበር፣ እኛ አልፈጠር ነው፣ የተፈጠረ ያለ ነገር ነው። ወንጪ ላይ ማየት በመቻላችን በቅርብ ርቀት እጅግ አስደማሚ ቦታ መፍጠር ተችሏል። እንግዲህ ቀደም ሲል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክታቸውን ያስተላለፉት በተለይ ተጨማሪ ልንሰራባቸው ይገባል ያሏቸውን ነጥቦች በተመለከተ ነው። ወደ እሱ ላይ ወደ ኋላ መለሳለሁ። ነገር ግን ቀደም ሲል ያስተላለፏቸው መልእክቶች አሉ፣ ከዚህ አስቀድመው ማለት ነው። በታሪክና ቅርስ ጋር የተገናኘ በተለይም ኢትዮጵያ ካለቻቸው 5 ዘርፎች ውስጥ አንዱ ታሪክና ቅርስን መሰረት ያደረገ ስለመሆኑ የተናገሩበት አለ። ታሪክና ቅርስ ኢትዮጵያ የሰው ልጅ መገኛ ከመሆኗ ጋር የራሷ ፊደል ያላት ከመሆኗ ጋር የአንዱን የታሪክና ቅርስን በመስፈርትነት ያሟላች ሀገር ስለመሆኗ ጠቁመዋል ማለት ነው። ከዚሁ ጋር ተያይዞ በተለይም ነባር ባህል ባለቤት እንደሆነች ኢትዮጵያ እንግዲህ በፖለቲካውም በሃይማኖቱም የታወቁ የሚባሉ በአለባበስ ሊገለጹ የሚችሉ በአዝያዚያም በምግብ ሊገለጹ የሚችሉ ነባር ባህላዊ እሴቶች ያሏት ሀገር ናት። ስለዚህ ይህ ትልቁ ለአንድ የቱሪዝም እሴት ዋና ተደርጎ ለመስህብነት የሚቆጠር ስለመሆኑ አንስተዋል። ከዛ ባሻገር መልክዓ ምድርን ጠቁመዋል። መልክዓ ምድር ኢትዮጵያ በከፍታም
زكتنيا بمي بالم أكبابي بهولة تو مهكلي علو ليونة تو شالو بات بتلاقي يملكو الجغو بهونج هاجرنا تلازي نزي ميتامو علو لاتلامو نتقوموال تنزي قونا لقونا رقمو بتلاقي يهونا توش بتلاقي يو أكبابيوش يمي جيني بات سلامو مندزي وانس توال يدورن سات إزواتو شوم مندزي هو بات أم بركاتا أوفات تشمري علو تاجر سلامو نامانس توال كزي قربة جنانية يا بتلاقي يمك عبد الله تيمي لو لا تقول تيار الرقون نجقرات شون رقمو تكرات لنا ملس የቱሪዝም ሴክተር በእኛ ያስተራመት እቅድ ውስጥ ዋነኛ የኢኮኖሚ ሴክተር ብለን ከለየናቸው አንዱ ሆኖ እንዲወጣ የተደረገበት ዋነኛው ምክንያት ቱሪዝም ማለት የተሰጠንን ማወቅ የተሰጠንን መጠቀም የተሰጠንን ይበልጥ ማሳደግ የሚያስችል ዘርፍ ስለሆነ ነው። በቱሪዝም ዘርፍ ውስጥ ጎልቶ የሚታወቁና የሚያስፈልጉ አምስት ዋና ዋና ነገሮች አሉ። አንደኛው ታሪክና ቅርስ ነው። አንድ ሀገር የቱሪስት መስህብ ነኝ ለማለት በታሪክ ሊነገር የሚችል በቅርስነት ሊገለጥ ሊታይ የሚችል ነገር አላት ወይ ነው። በአፍሪካ የራሳችን አልፋቤት ያለን የሰው ልጅ መገኛ ለመሆናችን ሳይንሳዊ ማስረጃ ማቅረብ የሚችል ከታሪክና ቅርስ አንፃር ብዙ ሊነገሩ የሚችሉ ጉዳዮች በውስጡ ያዘች ሀገር ናት። እንግዲህ ጠቅላይ ሚኒስትሩ በመልእክታቸው በተጨማሪ ሊሰሩ ይገባል ካሏቸው ባሻገር አይን ከመክፈት ባሻገር ማለት ነው መሰረተ ልማቶች ላይ ትኩረት አድርገን መስራት ይገባናል የሌለውን የጎደለውን ማከል ይጠበቅብናል ብሏል። እነዚህን ደግሞ የታከለባቸውን ያየናቸውን ጉዳዮች መሸጥ ይገባናል ለተለያዩ የማህበረሰብ ክፍሎች ለዓለም ማህበረሰብ ማሳወቅ የቱሪዝም ሀብታችንን ወደ ገንዘብ መቀየር ይጠበቅብናል ብሏል። በተወሰነ መልኩ ክፍተት ያለባቸውን በተለይም በቱሪዝም ሂደት ውስጥ አገልግሎት ጋር የተገናኙ ጉዳዮችም አገልግሎትን ማዘመን እንደሚጠበቅባቸው አንስቷል። የቱሪዝም ሚኒስትሩ አምባሳደር ናንሴ ጫሊ በበኩላቸው በተለይም ከተወሰኑ አመታት ከለውጡ አመታት በኋላ በቱሪዝም ሴክተሩ ላይ ቸል ተብሎ የነበሩ ትኩረት እየተሰጣቸው ስለመሆኑና በጠቅላይ ሚኒስትሩ እየተሰሩ ያሉ በተለይም በሳቸው አነሳሽነት የተሰሩ ፕሮጀክቶች ትልቅ ውጤት እያመጡ ስለመሆናቸውና የቱሪስት ሂደቱንም እየጨመረ እንዲመጣ ምክንያት ስለመሆናቸው በዚሁ መድረክ ላይ አንስተዋል ማለት ነው ጌታቸው። ሮዛ ከለብና መሰግናለን መልካም ቀን።